ሜሪት ገብሬ ይባላል። የመጣሁት ከደብረ ዘይት ነው። ግን መጀመሪያ እግዚአብሔር በዚህ ስፍራ ላይ እንድቆም ስለረዳኝ፣ ስላገዘኝ፣ አቅም ስለሆነኝ፣ ጉልበት ስለሆነኝ እግዚአብሔርን አመስግኑልኝ። እግዚአብሔር እድል ባይሰጠን እዚህ ስፍራ ላይ አንገኝም ነበረ። እግዚአብሔር አቅም ባይሆነን፣ ምህረቱን ባያበዛልን እዚህ ስፍራ ላይ አንቆምም ነበረ። ለዚህ ጌታ ክብር ክብር ክብር። ሃሌሉያ። የመጣሁት ከደብረ ዘይት ነው እንደነገርኳችሁ። ከዚህ በፊት መስከረም ይሁን ጥቅምት ለአንድ ጊዜ ነው እዚህ ቸርች የመጣሁት እና በመጣውበት ሰዓት ዘይት ዘርዝቼ ነበረ። ዘይት ይዤ ሄድኩኝ። ከዛ የሆነው ነገር እሁድ ዕለት አዲስ አበባ ነበርኩኝ። የእህቴ ሰርግ ነበረ። በቃ አዲስ አበባ ነበርኩኝ። ውሏችንን እዛ አድርገን ነበረ እና በሰላም ትላንትና ወደ ቤት ተመለስኩኝ። እቤት ገባሁኝ። ትንሽ ትኩሳት ነበረበት ይሄ ልጅ ማለት ነው። ከዛ ትኩሳት ነው አየሩ ነው ያው የአየሩ መዛባት ነው ብዬ ዝም ብዬ ፓናዶል ሰጠሁት እና ማታ 3 ሰዓት ላይ ተኝቶ አስተኛሁት ሶፋ ላይ። ባለቤቴ እዚህ ጋር ተቀምጧል፣ እኔ እዚህ ጋር ተቀምጫለሁ። እና ጮሆ ምን አይነት ጮኸት፣ የወንድ ጮኸት ይመስለኛል። የልጄ ጮኸት አይደለም፣ በዛን ሰዓት የልጄ ጮኸት አይደለም፣ የወንድ ጮኸት ይመስለኛል። ዋይ ብሎ ብድግ ብሎ ተነሳ። ሲነሳ ሲነሳ አይኑ ፈጦ ነበረ፣ አፉን ከፍቶ ነበረ፣ አይኑን ፈጦ ነበር። ኦሬዲ ሞቶ ነበር ማለት እችላለሁ። በጣም ተደናገጥኩኝ። አነሳሁት፣ አይኑን እንደዚህ አፍጥጧል። ለመክደን ሞከርኩኝና አንስቼ ብቻ አትችልም ነው በቃ ያልኩት። አትችልም፣ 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 አትችልም እያልኩኝ መጸለይ ጀመርኩኝ። ባለቤቴ ከድንጋጤው የተነሳ አንቆት ይሆናል አትችልም አልኩኝና እየጸለይኩኝ እያለ ትዝ አለኝ ይሄ ዘይት ማለት ነው። ይሄ ዘይት አመጣውኝና እንዲህ ከፈትኩት። ከፍቼ ጭንቅላቱ ላይ ነው በቃ እንደዚህ ነው እንዳለ የዘረገፍኩበት ጭንቅላቱ ላይ ማለት። ከዛ ቀስ ቀስ እያለ ነፍስ ዘራ። ለጌታ ክብር። ቀላል አይደለም። ዋው! ኢየሱስ ክርስቶስ የተባረከ ይሁን። ዋው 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 ዋው! ክብር ለጌታ ስጡ። እንደገና ለጌታ ክብር ስጡ። እግዚአብሔር ይባረክ። በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም አኖይንቲንግ ኦይል፣ አሁን ኒው አኖይንቲንግ ኦይል እየተዘጋጀ ነው። አዲስ ቅባት ማለት ምን ማለት ነው? በነገራችን ላይ ጨርቁም እዚህ ያለ መጎናጸፊያ ወይም ደግሞ የተጸለየበት ጨው የተጸለየበት ዘይት የምትወስዱ የእግዚአብሔርን ሰው በማታገኙበት ወይም አጠገባችሁ ሊጸልይላችሁ የሚችል ሰው በማይኖርበት ቦታ ሁሉ በዛ ላይ የተቀመጠው ክብር እናንተን ያገለግላል። አንድ ሰው አሜን አላለም? አዎ። ትርጉሙ ይግባችሁ። አሁን እኔ ያለው እዚህ ለእያንዳንዳችሁ ጸልያለሁ። እዚህ ተጸልዮ ከወጣችሁ በኋላ በሕይወታችሁ በየትኛውም ሰዓት እንዲህ አይነት አስቸጋሪ ነገር ሲገጥማችሁ የምትጠቀሙበት መለኮታዊ ኃይል መግለጫ ነው። አንዳንድ ሰው ለምንድን ነው አኖይንቲንግ ኦይል ይዞ የሚሄደው? ለምንድን ነው እዚህ የተጸለየበትን ወይ ጨው ወይ ደግሞ መጎናጸፊያ ይዞ የሚሄደው? መልሱ ካልተመለሰለት ካልገባው በሕይወቱ ላይ ምናልባት ማሾፍ ይሆንበታል ወይ አይሰራለትም። የእግዚአብሔር ቃል ምንድን ነው የሚለው? ጳውሎስ በሌለበት ቦታ ጨርቁን ወይም መሐረቡን ወይም ደግሞ ከላዩ ላይ ልብሱን ቆርጠው ይዘው ይሄዱ ነበረ። ጳውሎስ አልሄደም እዛ፣ ልብሱን ሄደው። ያም ደግሞ አጋንንት የያዛቸውን ሰዎች ነፃ ያደርግ ነበረ፣ የታመሙትን ይፈውስ ነበረ። አሁን እቺ የእግዚአብሔር ሰው ቤቷ የለም፣ አገልግሎት ላይም አይደለችም። ግን በዛ ሌሊት ውስጥ ያንን ኃይለኛ ጩኸት ሰምታ ልጇ ድርቅ ብሎ አይኑ ፈጦ አፉ ተከፍቶ አገኘች። ምን ልታረግ ትችላለች? ጸለየች። ትዝ ሲላት አኖይንቲንግ ኦይል ወይም ደግሞ
ቀንበር የሚሰብር የተጸለየበት እግዚአብሔር መንፈስ ያለበት ዘይት አገኘች። ወዲያው ላይ ላይ ስታረግ ነፍሱ ተመለሰ ነው። አሜን በሉ ባካችሁ። ኢየሱስ የተባረከ ይሁን። እልልታ ከዚህ በላይ፣ ጭብጨባ ከዚህ በላይ። ያድናል። አሜን አሜን አሜን። ከዚህ በኋላ እንደውም የእግዚአብሔርን ሰው ልታገኙ በማትችሉበት ቦታ ሁሉ ልትጠቀሙበት የምትችሉ በተለይ ለፓርትነሮች ማንትል መጎናጸፊያ በቅርብ ጊዜ እየተዘጋጀ ነው። ጸልዬ ሰጣለሁ። በጣም ስታንዳርድ የሆነ አኖይንቲንግ ኦይል ስፕሬ ማድረግ ያለው እሱ እየተዘጋጀ ነው። የትኛውም የተዘጋ ነገር የታመመ ሰው ሰው እኮ ቤቱ ፓራስታሙል ያስቀምጣል። እውነት ውሸት? ሲያመኝ ማስታገሻ ብሎ። እውነት ነው ውሸት ነው? ታዲያ የእግዚአብሔርን ቅባት የጌታ እጅ ያለበትን እቤቱ እንዴት ይዞ አይሄድም? ኢየሱስ ክርስቶስ የተባረከ ይሁን። አሜን። ይሄ ተዘጋጅቷል። ልክ እንደ እህቴ ተአምራት ታያላችሁ። በዚህ አጋጣሚ ልንገራችሁ ብዬ ነው። እልልታ ለጌታ፣ ጭብጨባ ለጌታ ስጡ። ኢየሱስ ክርስቶስ ይባረክ። ሃሌሉያ። የሚገርም ምስክርነት ነው እህቴ የምትነግረን። በእውነት ስንናገረው ቀላል ይመስላል። እኔ በምጮህበት ሰዓት ጎረቤት ሁሉ ነው የተሰበሰበው እና ለጎረቤቶቹ ሁሉ መስክሬላቸዋለሁ። ከዛ ነፍስ ከዘራ በኋላ ባለቤቴ ሐኪም ቤት እንውሰደው ሲለኝ፣ ለምን ሐኪም ቤት እንወስደዋለን? በቃ ይሄ እኮ የጠላት አሰራር ነው። እግዚአብሔር የሞትን ቀንበር ሰብሯል እና በዚህ ስፍራ የቆምኩት ከእግዚአብሔር ቸርነት ከእግዚአብሔር ምሕረት የተነሳ ነው። በእውነት አሁንም እግዚአብሔርን አመስግኑት። እንደኔ በዚህ ስፍራ ለጌታ ለኢየሱስ ክርስቶስ ክብር ይሁን። አጨብጭቡ ከዚህ በላይ። ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ። ኢየሱስ ክርስቶስ የተባረከ ይሁን። አሁንም ብዙ ምስክርነት ይዤ እመጣለሁ። እግዚአብሔር ዘመንህን ይባርክ። አሜን። በእውነት እግዚአብሔር ዘመንህን ይባርክ። እኔ በዚህ ስፍራ ላይ እመጣለሁኝ ብዬ አስቤ አይደለም የሄድኩት። በዚህ ቅስፈት በዚህ ወራቶች እመለሳለሁ ብዬ በጭራሽ አላሰብኩም። በእውነት በእግዚአብሔር ፊት ነው የምመሰክረው። ግን እግዚአብሔር በቃ ይሄን ቀን ይሄን ሰዓት አስቧት ነበረ በዚህ ስፍራ ላይ ልቆም እና እግዚአብሔር ሰው እግዚአብሔር ይባርክ። እግዚአብሔር ይባርክ። ዘመን ይባረክ። ጸጋውን ያብዛል። እጥፍ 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 እግዚአብሔር ይባርክ። እጆቻችሁን ዘርጉና እህታችን እንደዚህ ብለዋል። እግዚአብሔር በሉት ተአምራት አድርጎልሻል። አሜን። በኢየሱስ ስም በሉ ከዚህ በላይ ያሳይሻል። አሜን። ልጅሽ በደሙ ተሸፍኗል በሉ። አሜን። እያጨበጨባችሁ ሸኘዋት። ኢየሱስ ይባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።